የርግዝና ወቅት ወሲብ እስከ አራተኛ ወር ለእናትየው ምቾት ላይሰጣት ይችላል። ምክንያቱም በዚህን ጊዜያት ማስመለስ፣ ምራቅ ማስተፋትና የድካም ስሜት ስለሚሰማቸው ወሲብ ማድረግ ፍላጎታቸው ይቀንሳል። ነገር ግን ከአራት እስከ ሰባተኛ ወራት ቀድመን የጠቀስናቸው መሞች ስለሚቀንሱ ስሜታቸው ይጨምራል። ከስምንተኛ ወር እስከ መጨረሻው ልጅን የሚሸከሙ ማፀን ስለሚተልቅ ለወሲብ ያላቸው ስሜት እንደ መጀመሪያ አይሆንም። በአጠቃላይ ወሲብ እስከ መጨረሻ ወራቶች አይከለከልም። ነገር ግን ከዚህም በታች የተጠቀሱ ምልክቶች ሲንጸባረቁ ወሲብ ማድረግ የተከለከለ ነው። ጽንስ ከሁለትና ከዚያ በላይ ተጨናቅፎባቸው ከሆነ የመጀመሪያ እርግዝና ላይ የምጥ ቀን ሳይደርስ መጥቶባቸው ከሆነ በአካላቸው በኩል ደም ከፈሰሰ ነገር ግን ወሲብ ከፈጸሙ በኋላ ደም ከታየ በአስቸኳይ ሐኪም ቤት መሄድ ያስፈልጋል።